ኢንዱስትሪ መነሻው ቴክኒክና ሙያ በመሆኑ ትምርታችሁ በተግባር የተፈተነና ውጤታማ በመሆናችሁ ልትኮሩ ይገባል ሲሉ የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡ ገበያው ገለጹ። የደሴ ወይዘሮ ስህን ፖሊቴክኒክ ኮሌጅ በቀንና በማታ መርሃ ግብር በዘጠኝ ሙያ መስኮች አስተማራቸውን 854 ተማሪዎች አስመርቋል። አበሻን ላይ የደሴ ወይዘሮ ስህን ፖሊቴክኒክ ኮሌጅ በቀንና ማታ መርሃ ግብር በዘጠኝ ሙያ መስኮች ያስተማራቸውን 854 ተማሪዎችን አስመረቀ። የኮሌጁ ዲን አቶ ሰለሞን ይመር ተመራቂዎቹ ከደረጃ 1 እስከ ደረጃ 5 ባሉ የሙያ መስኮች በቂ እውቀትና ክህሎት ስልጠና የወሰዱ መሆናቸውን ገልጸው ተማሪዎቹንም እንደናታችሁ እንደ ወይዘሮ ስህን ለትምህርት ልዩ ትኩረት የምትሰጡ መሆን አለባችሁ ሲሉ መልእክት አስተላልፈዋል። በኮሌጅ ሲሰጣችሁ የነበረው ስልጠና በሚገባና በተሳካ ሁኔታ በማጠናቀቃችሁና በብዙ ጣውረድ አልፋችሁ ለዚህ ታላቅ ቀን በመብቃታችሁ በድጋሜ እንኳን ደስ ያላችሁ። ኮሌጃችን በ2016 ዓ.ም በአጠቃላይ ወንድ 522፣ ሴት 332፣ በድምሩ 854 ሰልጣኞችን እነሆ ለዚህ ምርቃት መድረስ አስችሏል። ውድ ተመራቂዎች፣ ከዚህ በፊት ከዚህ ኮሌጅ እንደወጡት እንደ ከዚህ ቀደሞቹ የታላላቃችሁን ፈለግ በመከተል የእናታችሁን የወይዘሮ ስህንን ስም እንድታስጠሩና አምባሳደር በመሆን የልጅነት ግዴታችሁን ትወጡ ዘንድ ላሳስባችሁ እወዳለሁ። የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባና የኮሌጁ ቦርድ ሰብሳቢ አቶ ሳሙኤል ሞላልኝ ተመራቂዎቹን እንኳን ደስ ያላችሁ ብለው ግባችሁ ስራ መፈለግ ሳይሆን ስራ መፍጠር እንዲሆን አደራላችኋለሁ ብለዋል። በስራ ዓለም ስትሰማሩ ትልቁ ነገር ራሱ ከምንም በላይ ስራ ፈጣሪ ሆኖ መቀረጽን ያስፈልጋል። የመንግስት ቅጥረኛ ብቸኛ አማራጭ አይደለም ቅጥረኛ መሆን። ሰላም ካለ፣ የኢኮኖሚ እንቅስቃሴ አለ። የኢኮኖሚ እንቅስቃሴ ባለ ቁጥር ደግሞ ከየአቅጣጫው የስራ እድል አለ። ክሬቲቪቲ ነው፣ አንድ አቅጣጫ ብቻ አይደለም። የዕለቱ የክብር እንግዳና የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡ ገበያው ለኢንዱስትሪ መነሻው ቴክኒክና ሙያ ነው፣ ስለዚህ ትምህርታችሁ በተግባር የተፈተነ በመሆኑ ልትኮሩ ይገባል ብለዋል። ቲዎሪም ተግባርም ተግባር ዕድል በደንብ የተማራችሁ ናችሁ። ከንግግር በዘለለ እውቀትን ለኢንዱስትሪው መነሻ ስፕሪንግ ቦርድ ቴክኒክና ሙያ ኮሌጅ ናቸው። እናንተ ወጣቶች እውቀትንም ተግባርንም አጣምራችሁ የያዛችሁ እንደሆነ በዚህ ልትኮሩ ይገባል። ተመራቂ ተማሪዎቹ በተግባር ተኮር ትምህርታቸው ከተመረቁ በኋላ ስራ በመፍጠር አገራቸውን ለማገልገል ማሰባቸውን ገልጸዋል። ስሜ ያለባቸው ተሰማ ይመር እባላለሁ። ደረጃ 4 የአውቶሞቲቭ ተመራቂ ነኝ። 3.9 ነው ያመጣሁት። ለሀገሪቱ ሊጠቅሙ የሚችሉ ብዙ ነገሮች ከውጭ በዶላር ምንዛሪ ነው የሚመረቱት። እኛ ከሀሳብ ነው የሚጀምረው። ለሀገራችን ትንሽ ነገር ብናበረክት ሀገራችንም ትልቅ ደረጃ ትደርሳለች የሚል ሀሳብ ስላለኝ እነሱ እቅዶች አሉ። ይበጅ ስሜ ነጃት ኡመር ይባላል። የተመረኩት በአይቲኤስኤም ዲፓርትመንት ነው። ያመጣሁት ደግሞ 3.88 ነው። ከተመረቅም በኋላ ስራ በራሳችን ሰርተን ኖርማል ከመቀጠርም በላይ የራሳችን ስራ ፈጣሪ ሆነን ሀገራችንን በተመረቅንበት ፊልድ ለማገልገል ዝግጁ ነን።